የምስጋና ፕሮግራም ይሆናል። አሜን። ማክስ ያረክሹ ለእግዚአብሔር ያወራሽ የመጣሽ ጉዳይ አለ። የመጨረሻ ይሁን ያልሽ እግዚአብሔር ጣልቃ እንዲገባልሽ ተወራርደሽ የእግዚአብሔርን ድምጽ ለመስማት ቀን ይዘሽ ነው እዚህ ቤት የመጣሽ። አዎ። ከእግዚአብሔር ጋር ብዙ የመጣሽ እግዚአብሔር ባለውለታሽ የሆንሽ ሴት እንደሆንሽ አያለሁ። እውነት ነው። ካልሆነልሽ ካልተደረገልሽ ይልቅ የተደረገልሽ ብዙ ብዙ። አጨብጭበለ ጌታ ክብር። እኔው በመንፈሴ ሳይ እግዚአብሔር ያወራኝ ያለው ጉዳይ ስላልሆነው ከማጉረምረም ይልቅ በትንሹ በትልቁ በአንደበቶችሽ ላይ እግዚአብሔርን የሚያመሰግን መንፈስ ያረፈብሽ ሴት እንደሆንሽ አያለሁ። አሜን። ልክ ነው። ትክክል። ብዙዎች ይገረሙብሻል። እውነት ነው። የሚያበሳጭ የሚያስቆጣ ግራ የሚያጋባ ነገር ውስጥ አንቺ ስስቂና እግዚአብሔር አዋቂ ነው። እውነት ነው። ስትይ ትታወቂያለሽ። እውነት ታቂያታለሽ። እስቲ ማይክስ ጫት በጌታ እህቴ ናት እና እኔ እህትሽ እውነት ነው የምትናገር። እኔ እህትሽን አውቃታለሁ። አብረን ኖረናል። አልኖራችሁም። ስለዚህ አሁን ጌታ የሚያወራው ልክ ነው። በእውነት ስለ ራሷ ነው የሚያወራው። እውነት ነው። ስለዚህ ዛሬ ቀኗ ነው። አሜን። ሃሌሉያ። አሜን። አሜን። ያው በጭ በጭ ስታረጉ በጭ በጭ አይደረግም እዚህ ቤት። አዩ ባይዘው ጭብጨባ ምት ነው አይደል? ምት እኮ ነው። ይሄ ብቻ በአንድ እጅ ሲያጨብጭብ አጀ ያ ከየት ነው ያለው? እሺ አጋጭ። ስሙ ስሙ ይበገት። ይሄኛው እጅ ይሄን ካልመታ ምን የለም ድምጽ የለም። ስለዚህ ከሆነ ምት በኋላ ነው ምን ያለው ድምጽ ያለው። እዩ እግዚአብሔር ይቀባይ መስክር ጌታ ተናግሮኛል። የትኛው መገለጥ ለኔ ያለው ለኔ ያበራልኝ ጌታ ስለሆነ ተንበርክከ እውነት ነው ውሸት ነው እሷ ያወራቻለውን ብለ ተንበርክከ ቼክ ማድረግ ትችላለህ። አሁን አንዳንድ እኮ የትኛው መጽሐፍ ቅዱስ ላይ ነው ጭብጨባ ምትም የሆነው? በቃ ጌታ ብሎኛል ብሎኛል። ጌታ ተናግሮኝ እኮ ነው። አሁን አንዳንድ ጊዜ ከውጭ ይደውሉና ሰዎች ወይ አንቺ ጀግና ያቺማ በጭበጭ። እኔ እኮ እግዚአብሔር እንዲባል አልፈልግም ነበር። ጌታ ስለተናገረኝ በድፍረት አስሬ ነው ምለው። አይገርም? ካላልኩ ራሱ ቅር ይለኛል። ለምን እንደሆነ ታውቃላችሁ? መምታት ነዋ። መምታት እኮ ነው። መታቸው ሚል ቃል የለም? ይምታላችሁ። አሜን። ቅጥቅጥ ያርግላችሁ። ስብር ያርግላችሁ። እንደው እግዚአብሔር አምላክ ይው ትላንትና ትላንት ከትላንት በስቲያ ጌታን ካወቃችሁ ጊዜ ጀምሮ መላ አሳጥቶ ግራ ያጋባችሁ ነገር ዛሬ ይምጣ። ድብቅ ጦር አመጣባቸው መታቸው ሚል ቃል። እግዚአብሔር የሚማታ አምላክ ነው። አሜን። ስለዚህ እኔም ጻጨበጭብ እየመታው ነው። አሜን። ሪያንዳ ነገር ከባድ ሲል ማለት እንዴ አይነ ነገር ብዙ ጊዜ የሚቀጥመኝ ነብዩ አሜሪካ ሲሄድ ከባድ ባድ ይላል። አያችሁ ይገባችኋል። እዚህ ከዛ ያ የከበዱኝ ነገሮች በሙሉ በቁጥር ሰበስባቸዋል። ሁሉን ጌታ መስክሬ እኮ ደሞ ልብስ ሰብስብልና እኔ ልብስ ነው የምሰበስበው። ያው እግዚአብሔር መስክሬ ይሄ ጉዳይ ለዚህ ነው ብዬ በከደር በከ ይሄ ጉዳይ ለዚህ ነው፣ ያ ጉዳይ ለዚህ ነው፣ ያ ጉዳይ ለዚህ ነው። የሰብስበ መሃል ላይ የሰበሰብኩ ላይ ቆሜ አልኩኝ። መትቻለሁ። አሜን። በዚህ አቅጣጫ የመጣ መታውክ። አሜን። እስቲ የሚመታ ነገር ያላችሁ መድኃኒዓለም ዛሬ ይው ለዘላለም ላታዩ ይምታላችሁ። አሜን። አንዳንዱ ትዳር ውስጥ አለ፣ ጤና ውስጥ አለ፣ ትድ ስራ ውስጥ አለ፣ አገ ማታል አትጠራጠር። የማገለግለው ጌታ ምስክር ዛሬ መልእክት አለኝ። አያስነካህ። አሜን። ስለዚህ ያንቺ አለመበሳጨት ና ያንቺ ዲስተርብ ሆኖ ግራ አለመጋባት ለብዙዎች ግርም ነው ይላል። አሜን። እውነት ሸት እውነት። አንቺ ቁም ምን ሆነሽ ነው እንዴ? አረ እግዚአብሔር ጻድቅ ነው። አሜን ነው የምትይው? አሜን። እውነት ሸት እውነት። አረ እግዚአብሔር አዋቂ ነው። አሜን። ደግሞ ለዚህ ይችልበታል። እውነት እንዴ ነው የምትይው? እውነት ነው።
እውነት ነው። አንድ ቀን ሰው ሲበሳጭ ሰው ሲያግሮመርም ሰው በጣም ምርር ሲል እሷ ምርር ብላ ታቀ ምንም በቃ ጌታ አለ ነው አጀብጀባላ ጌታ ከበርሰ ይሄ ጌታ ብዙ ታምራት አሳይቶሻል። እውነት ነው። ይሄ ጌታ ለሰው የማይቻል ነገር አድርጎ በአይንሽ አይተሻል። እውነት ነው። ለብዙዎች የምትናገሪው ነገር በህይወትሽ ላይ አድርጓል። እውነት ነው። ይሄ ጌታ እንደዚህ አለኝ ይሄ አመሳይ አልቅ ይሁንልኝ ብለሽ አሜን አይለፈኝ ብለሽ አሜን ለእግዚአብሔር ጥያቄ ያቀርብሽበት እና እግዚአብሔር ጣልቃ ገብቶ ጨርሶት እንዲያስረክብሽ ምትፈልጊ ጉዳይ አለ። እውነት ነው። መረከብ ምትፈልጊ እውነት አልቆ ተፈርሞ ተፈርዶ መቶ ነው ብሎኛል። አጀብጀባለገ ወይ ነዛሬ ያባቶች ያምላክ እግዚአብሔር ነዚህ ያለኝ አስረክብሻለሁ። አሜን። ብዙ ምስጋና ይበዛልሻል። አሜን። ያንቺ የሆነ ነገር አለኝ ጌታ እየለመለመ አሜን እያማረ አሜን ለብዙዎች አሜን ወንጌል ሆኖ ይኖራል። አሜን። መጻፍ አርገኝ ነው ያልሽው ጌታ። እውነት ነው። ኢየሱስ ጌታ ነው። በመኖር አሜን ለብዙዎች እኔን መጻፍ አርገኝ። አሜን። ስለዚህ አንቺን ያየ ማንም ሰው ላይጽናና አይችልም። ትክክል። በገባሽበት ቦታ ሁሉ የሷ ነገር እንዳለ ሁሉ ያያት ሁሉ ይጽናናል። አሜን። እና ይገረሙባታል። ብዙ ጊዜ እንዳውም ሰዎችን አጽናናለሁ ወደ እኔ ሲመጡ ወይም የሆነ ነገር በቃ ሲያወሩ ምንም ሲሉ ቀመም አስቀምጣለሁ። ውስጣቸውን የሚያነቃቃ ነገር እና ተፈወስን ነው የሚሉ። አጀብጀባይ እኔ ነበር እንተዋወቃለን ተደዋውለናል። እግዚአብሔር እንደዚህ ያለኝ ጨውናት። አሜን አሜን አሜን። ጊዮን መታሽ እዚህ ቸርች ቆመሽ የምትመሰክሪው አንድ ጉዳይ አለ። እውነት ነው። እግዚአብሔር መስራት ያለበት ድብም እያልኩ ነበር ቁጭ ብዬ እዚህ ጋር። ይሄን ደግሞ አዩ ማድረግ የሚችለው እሱ ብቻ ነው። አሜን። ስለዚህ እግዚአብሔር እንደዚህ ያለኝ አሜን ጨርሼዋለሁ። አሜን። ለሱ አሜን ስትላንተ ስሙኝ። ክትፎም ይሁን ምንም ምግብ ስሩ፣ ቡፌም ስሩ፣ ምንም ማለት ምግብ ስሩ፣ ከሽነ ባለ ነገርም ቅቤ ጨማምራችሁ ማርኩ። ጫው ከሌለ ዋጋ የለው። ቀንሳችሁ ብሉ ነው የተባለው። አንዳንዶች አሁን ለጤና ሲሉ ጫው የሌለ ይበላሉ። እውነት ግን ቴስት አለው ጫው የሌለው የምትበሉ ሰዎች? እኔ ዛሬ እውስ ግፊቱን ገፍትሬ ጠርየዋለሁ። አሜን። እንዳትበሉ የሚከለክለው እሱ አይደል? ከደማችሁ ይነቀል። አሜን። ውሃ አልጠጣም እኔ እሱን ከመበላው። እሱን እንድትበሉ ያደረገ ምክንያት እዚህ ቤት እንኳን አሁን ብትኖሩ ማለት ቀንሱ እንትን ቀንሱ ቀናንሱ ተብሎ አዋጅ የታወጀ ካለ አዋጁን ገለበጥኩ። የተጎዳ ማንነት ካላችሁ ምናልባት ከእግዚአብሔር ስፔር ፓርት ጠራሁላችሁ። ደም ቢበላሽ ደም አለው ጌታ። ኩላሊት ቢበላሽ ኩላሊት አለው ጌታ። እግዚአብሔር ጋር የሌለ ነገር የለም። ስለዚህ እሱ ቤት ሙሉ ስለሆነ ከእሱ ዘንድ ጠራላችኋል። ከዚህ እግዚአብሔር እንደዚህ እያለኝ ነው ለብዙዎች ከዚህ በኋላ አሜን ጨው አድርገሻል። አሜን። ተቀብያለሁ። ተመሰክራለሽ? መሰከራለሁ። የማገለግለው ጌታ መሰከር። አሜን። አንድ ጉዳይ አለ። አንድ ጉዳይ አለ። አዎ። ግን ብዙ አትጨነቂበት። ብዙ አልጨነቅ። ያው ሰተሽዋል። አዎ። ልማድ አለ። ስራው የሱ ስለሆነ እንደ መላእክ አጨብጭብለት። መጽሐፍ ቅዱስ ቆም እንደሚታቀላጭ ተጨነቁ አይልም እኮ አምጡ ጣሉት። አንዳንዱ እኮ አምጥቶ ይዞ ነው የሚሄደው። ዛሬ ግን ወሰድኩብ። አንዳንዴ እግዚአብሔር ሰው ሲናገር ደስ ይላል። ችግር ይዞ መምጣት ይዞ መሄድ ግን እዚህ ቤት ይሄ ነው ህጉ። ይዘ መምጣት ይችላል። ይዤ ግን ተሸክም እሄዳለሁ ካልክ ከጫንቃክ ላይ ሰብሬ ያለሁ። እንደው ድንገት ይዤ ለመሄድ እዛ ጋር ካልክ መላእክቶች ያራግፉልን። እግዚአብሔር እንደዚህ ያለኝ ለዛች አንድ ጉዳይ ኪዳን ስለገባሽበት ጉዳይ እግዚአብሔር ካደረገ ለስሙ መሰክራለሁ ብያለሁ። ያልሽበት ጉዳይ ብላለች ብያለሁ። ጌታ እንዲህ አለ አልቋል። አሜን። አሁን አፈጻጸም ልሰጥ። አንዳንድ ጉዳዮቻችሁ ይግባኝ እንዳይጠየቅ ዘግቻለሁ። አሜን።
ስለዚህ ያቺ አንድ ጉዳይ ያልተፈጸመች ሳይሆን የተፈጸመችውን ይሄው ሰጥቼሻል። አሜን። መተሽ ትመሰክሪያለሽ። እመሰክራለሁ። እግዚአብሔር እንደዚህ አለኝ ለብዙዎች የመፍቴ ሰው አሜን ትሁኚ ዘንድ አሜን። ጫው አሜን። የገባሽበት መራራ ትዳር መጣፈጥ ይጀምራል። አሜን። የገባሽበት መራራ ህይወት መጣፈጥ ይጀምራል። አሜን። ጌታ ኢየሱስ የቀባይ መሰከረ። እግዚአብሔር እንደዚህ አለኝ ለስራዬ ነው ማኖራት። አሜን። ለስራው ነው የሚያኖራት። አሜን። አሜን። ሶፍት ነው ሌላ ምንም ማደርገው ነገር የለም። ዘይት ቀብቼ እሰጣለሁ። እጅሽ ላይ ምን አለ? ባዶ። አሁንስ አለ ያለቀ ነገር እጅሽ ገባ። አሜን። ባጭ ባጭ አርጋ። እግዚአብሔር ሆይ ስለ ተናገርካት ስለወራሃት ለስመ ክብር ይሁን። አሜን። ብዙዎች በጥቂቱ በሚያጉረመርሙበት በዚህ ዘመን በብዙ በማይመች ሁኔታ ውስጥ ታመሰግነ ዘንድ ውስጧ ስላስቀመጥከው የምስጋና መንፈስ አሜን ለስመ ክብር ይሁን። አሜን። ይሄ የምስጋና መንፈስ ብዙዎችን ይፍታ። አሜን። ብዙዎችን ያጽናና። አሜን። ለብዙዎች መድኃኒት ይሁን። አሜን። አሁን አንተን እርሷ ተወራርዳ ካንተ ጋር ተነጋግራ የመጣች ጉዳይ ዛሬ ይፈጸም። አሜን። ፍጹም አንተ ያልከው ብቻ በሕይወቷ ይሁን። አሜን። ተፈጸመ። አሜን። ኢየሱስ ነው አፍሽጭ 1 2 3 4 5 6 7 ተፈታሽ። አጨብጭባችሁ ለጌታ ክብር ስጡ። አንድ ነገር ልናገር። የዛሬ አመት እዚህ መጥቼ ነበር። እሺ። የዛሬ አመት አካባቢ አንድ ጊዜ መጥቻለሁ። እኔ ነበር አንቺ ነሽ ያገለግልሽ። እሺ። እንደ ትላንትና ማለት ነው ሆኖ እንደ ዛሬ ነው የመጣሁት። እሺ። ንጥቀት እዚህ ጉባኤ ውስጥ አይቻለሁ። ሰዎች ሲነጠቁ አይቻለሁ። አጨብጭባለ ጌታ ክብር ሰጥ። ጥለ አቋጥለ በጉ ብርሃን ወደ ሆነበት መብራት ጠፋ። የቤክረ መጣ። እዛ ቢሮ ተንከራተትኩ የሌለበት አምልኮ ወደ በዛበት አይቻለሁኝና በዚህ ቤተክርስቲያን ይሄ ንጥቀት ሊጀመር ነው አልኩ። በዛ ሰዓት ማለት ነውና ያን ጊዜ መጣሁ ጊዜ እንደውም ልናገር ፈለኩና አይ ቆይ እግዚአብሔር ጊዜ አለው አልኩኝ። ዛሬ ቀኑ ነው። ምንም ሳይጸለይልሽ ሄድሽ? አዎ በቃ ሄድኩ። በቃ ያውቃንሽ ነው ዛሬ። ስለዚህ አይተሽ መጣሽ። አጨብጭባችሁ ለጌታ ክብር ስጡ። እንወድሻለን በጣም። እግዚአብሔር በሕይወት ጸልይልን። እግዚአብሔር በሕይወትሽ ላይ ያለው ነገር በሙሉ ተፈጽሞ ለምስጋና መጥተሽ ቆመሽ። አሜን። ያንቺም ነገር ተነጥቆ እጅሽ ገብቶ አሜን። እግዚአብሔር ንጥቀታለሁ። አሜን ነው። አሜን። የሚገርም ነው በጣም። ምንም አንፈልግም ባይዘው። እኔም እግዚአብሔርም ሰው ምንም አንፈልግ። ክብሩንና ክብሩን ብቻ። አሜን። የእውነት በእግዚአብሔር ፊት ነው የቆምኩት። ምንም ሌላ የምድር ነገር ሁሉ አላቄ ነው። ገብቶናል። አይሸውደንም ሰይጣን። መጽሐፍ ቅዱስ ቆናንተ ለሀብታም ወደ እግዚአብሔር መንግስ ግመልን አስባታል በመንቀዳዳ ይቻላል። ግን ያን ያህል ከባድ ነው ይላል። እኔ አላጋ እዚህ ምድር ላይ እኔ ጂ ፕላስ ኤት ጂ ፕላስ ቢናሚን ቬት ቅብጥሴ ምና እኔ በሁለት እግሬ በደህና ተራምጄ መንግስተ ሰማይ ብገባ ክብሬ ነው። እንዲህ ስልክ ማለት ነው የድህነትን መንፈስ አናቱን አፍርሻል። በምድር ላይ መቶ ጥፍ በዚያ የዘላለም ህይወት እግዚአብሔር በምድር ላይ ጉስቁልና ላስቀመጠልንም እንደሚገባ በልክ ንኖር ዘንድ ተናግሮናል። ያን የከለከለ አውሬ ግን ይመታ። አሜን። ዘርሽ ይባረክ። አሜን። ጸልይል። አሜን። እንጸልይልሻለን። አሜን። እየደመቅሽ ኑሪ። አሜን። ጌታ ይባረክ። ዘርሽ ይባረክ። አጨብጭባችሁ ለጌታ ክብር ስጡ።